ምዕራፍ አድ ተሰባሪ ነኝ ዛፍ ላይ የተቀመጠች ወፍ ቅርንጫፉ ይሰበርብኛል ብላ አትሰጋም የእርሷ እምነት በቅርንጫፉ ላይ ሳይሆን በክንፎቿ ላይ ነውና የምትተማመነው በምንድን ነው በምትደገፍባቸው ነገሮች ስትተማመን ተሰበራለ ስትሰበር ደግሞ መልሰ ለመጠገን ከባድ ይሆንብሃል እርግጥ ህቡ ህሊና ስብራቶችን ሁሉ የመጠገን ተአምሯዊ ብቃት እንዳለው ከዚህ በፊት አይተናል ይህ የሚሆነው ግን ስትተማመንበት ብቻ ነው ይህ የሚሆነው ግን ከምትመግበው ሐሳብ ከምትሰጠው አስተሳሰብ የተነሳ ነው በዚህ ወቅት አእምሮን እየመገብከው ያለው ሐሳብ ምንድን ነው ሐሳቦች ኀይል አላቸው የምታስበውን በጥበብ ምረጥ ጤናማ ያልሆኑ ሐሳቦችን ወደ ጤናማ እየቀየር ካስባቸው አሉታዊዎችን ወደ አዎንታዊ ቀይረ አስባቸው ውድቀትን ወደ አሸናፊነት ቀይረህ አስብ ፍርሃትን ወደ ድፍረት ቀይራ አስብ በሽተኛ ኮንክ ጤነኛነትን አስብ ሰውነት ራሱን በራሱ የማደስ አቅም አለውና ይህ መሆን የሚችለው ደግሞ ሰውነት በህቡ ህሊና ሴት ታዘዝ ነው ህቡ ህሊና ጂኖችን ሴሎችን ሰውነትን በአጠቃላይ አንተን የሚፈልገው እንደሚፈልገው እንደምትፈልገው አድርጎ ለመስራት ካንተ ትእዛዝን ይፈልጋል ለመግደልም እንደዚሁ ትእዛዝ ይፈልጋል ምንድነው የምታስበው ሞትን ወይስ ሲወትን እንዳልኩ ህቡ ህሊና አንተን እንደገና የመፍጠር ታላቅ አቅም አለው በሚያስደንቅና ታምር ተብሎ ሊባል በሚችል ሁኔታ ጄኔቲክስህን የመቀየር አቅም ሁሉ አለው አዎ በማሰብና በማመን ብቻ ጄኔቲክህን ተአምር በሚመስል መንገድ መቀየር ትችላለ ለዚህ ደግሞ የሳውሪ ታሪክ ህያው ምስክር ነው ይህንን ተአምር ቀጥለን እናንብብ ላውሪ በአሥራ ዘጠኝ ዓመቷ በብዛት የማያጋጥም የአጥንት ድክመት በሽታ ተጠቂ ሆነች በሽታው የተለመደው ያነሰ ጥንካሬ ያለው ደካማ አጥንት ያልተመጣጠነ የሰውነት እድገት እና አካለ ጎዶሎነትን ያስከትላል አጥንቶች እንዲያብጡ እንዲደክሙና በቀላሉ እንዲሰበሩም ያደርጋል የአጥንት ድኩምነት በተለያዩ የሰውነታችን አጽመ ክፍል ላይ ሊያጋጥም ይችላል የላውሪ ህመም የተፈጠረው ከቅኝ ታፏዋ ጀምሮ እስከ ቅኝ እግሯ ባለው የአፅም ክፍሎች ላይ ነው የመረመሯት ዶክተሮች በሽታው ምንም አይነት መድኃኒት እንደሌለው እናም እንደማትድን ነገሯትኝ የአጥንት ዱኩምነት የጄኔቲክ ሁኔታ ሲሆን አብዛኛውን ጊዜ የበሽታው ምልክት የሚታየው ከጉሩም ስና በኋላ ነው ላውሪ የበሽታው ምልክት ከመታየቱ በፊት ለዓመት ያህል ቀኝ እግሯን ይጠዘጥዛት ነበር ይህም ከአጥንቷ ውስጥ አንዱ በመሰበሩ ምክንያት የተፈጠረባት ህመም ነበር አጥንትሽ ተሰብሯል ሲሏት ደነገጠች ይህን ያህል ከባድ የህመም ስሜቷም ተሰምቷት አያውቅም ነበር በተፈጥሮ አንድ እግሯ ከሌላኛው በትንሹ ይረዝማል ላውሪ እስከ ዛሬ ይህን ያህል የተለየ ምልክት አላየችምም ነበር ወጣትነቷን እንደ ሌሎች በመሮጥ በመደነስና ቴኒስ በመጫወት ነበር ያሳለፈችው እንዲያውም እግሯን መጠጸጥ ሲጀምራት የሰውነት እንቅስቃሴ እስፖርትን ጀምራበት ነበር ከምርመራው በኋላ የላውሪ ሕይወት በአንድ ምሽት ተቀየረ ሐኪሞቿ ተሰባሪ መሆኗንና ጥንቃቄዎችን እንድታደርግ አሳሰቧት እንዲያውም ሙሉ እንቅስቃሴዋን በክራንች እንድታደርግና ሰርጀሪ እንድትሰራ በመጀመሪያ ከሌላ ሰው በተገኘ የአጥንት ቲሹ አጥንቷ እንዲጠገን በመቀጠልም የአጥንቷ መሀል ላይ ራስል ታይለር የተባለ የድጋፍ ሚስማር እንዲገባላት ተወሰነ ይህንን ዜና ሲሰሙ ላውሪ እናቷ በሆስፒታሉ ካፍቴሪያ ውስጥ ተቀምጠው ለአንድ ሰዓት ያህል ተያይዘው ተላቀሱ ይሄ ለእነሱ ቅዠት ነበር የላውሪ የቀድሞ ሕይወት አፍቅቶለታል ከዛሬ ጀምሮ ሌላ ሰው ሆናለች ተሰባሪ ከዛሬ ጀምሮ የአጥንት ድክመት ለሕይወቷ ገደብ ያበጅለታል በእውኗም በሕልሟም ይህን ቀን አስባው በፍጹም አታውቅም ሌላ መሰበሮችንም ለመከላከል ስትል እንደ ክራንችን መጠቀም ጀመረች ማናሃተን ከተባለ አምራች ድርጅት ጋርም በተማረችው የማርኬቲንግ ዘርፍ የኢንተርፕርነርሺፕ ሥልጠና ሥራ ነበራት ሆኖም ቀናቶቿ በሆስፒታል ቀጠሮዎች ተሞሉ አባቷም የተለያዩ የኦርቶዴን የኦርቶፔዲክ ዶክተሮችን ማየት አለባት ስላለ ለቀጣይ ሳምንታት አልቃሻዋ እናቷ ከሆስፒታል ሆስፒታል እየዛት ትንከራተት ነበር ሁሌም አዲስ ዶክተር ጋር ስትሄድ የሚሏትን ለመስማት በትዕግሥት ትጠባበቃለች ሆኖም ተመሳሳይ መጥፎ ዜናዎች በመጥፎ ዜና ላይ ዜና በመጥፎ ዜና መጥፎ ዜና ትሰማ ጀመርም በጥቂት ወራት ውስጥ አስር ሰርጅኖች የቀዶ ህክምና ሐኪሞች ጋር ሄደች የአብዛኛዎቹ ዶክተሮች ሐሳብ ተመሳሳይ ቢሆንም የመጨረሻው ዶክተር ሐሳብ ግን የተለየ ነበር ሌሎቹ ዶክተሮች ለአጥንቷ መሐል ይግባ ብለው ያዘዙት የብረት ሚስማር እንደማይጠቅማት ብረቱ ሊያጠነክርላት የሚችለው ደካማውን የአጥንቷን ስፍራ ብቻ እንደሆነ እንዲያውም ከብረቱ በላይ እና በታች ያሉትን አጥንቶች ክፍሎች የበለጠ ተሰባሪ እንደሚያደርጋቸው አስረዳት ክራንችና ዊልቸርም ወይ ከእርሷ ጋር ተጣብቆ የሚኖር ነገር መጠቀም እንደሌለባትም መከራት እስከምታስታውሰው ድረስ የላውሬ አባት ቁጡና ግልፍተኛ ነበር። ያደጉ ልጆቹም ጭምር ይፈሩት ነበር ሁሉም የቤተሰብ አባላት ከእርሱ ለሚመጡ ድንገተኛ ቡጢዎች መዘጋጀት አለባቸው ሁሉም ሰው ንዴቱ መቼ እንደሚገነፍል በንቃት ይጠብቃል ላውሪ በጊዜ ባይታወቃትም የአባቷ ጠባይ ከእርሷ ሁኔታ ጋር የሚዛመር ነገር ነበረው በሰው ልጆች አስተዳደግ ውስጥ ሦስት የአእምሮ ሁኔታዎች አሉ በመጀመሪያ ዐሥራ ሁለት ዓመታት ሕፃናት ከቴታ ሁነት ወደ አልፋ ሁነት በቀስታ ሂደት ይሸጋገራሉ አብዛኛውን የግሩ ምስና ዕድሜያቸውን ቤታ ሁነት ላይ ያሳልፋሉ በቴታና አልፋ ሁነት ላይ ያሉ ሕፃናት የተሰጣቸውን ምንም ሳይጠይቁ ይቀበላሉ በዙሪያቸው የሚደረጉ ነገሮችንም ተገንዝቦ የማስተካከል አቅም የላቸውም የሚገጥሟቸው ነገሮች የሚያሳልፏቸው ልማዶች በሙሉ ህቡ ህሊናው ቸው ላይ ይጫናል ይሰፍራል የሚገጥሟቸው መጥፎ የሚሆን ጥሩ ነገሮች እንደ ልማድ ይቀበሏቸዋል በቤተሰብ በጓደኛ ወይም በቅርብ ሰዎች የሚደርስባቸውንም ጥቃት እንደ ኖርማልና መሆን እንዳለባቸው ነገሮች አድርገው ይቀበሉታል የላውሪያ አእምሮ ከእርሷ ፍቃድ ውጪ የእርሷ ማንነትን መርጦላታል ሁሌም አባቷ ሲቆጣ ደካማነት አቅመቢስነት ተጠቂነት ጭንቀትና ፍርሃት ይሰማት ነበር አእምሯም ለሚፈጥርባት እያንዳንዷ ስሜት ኬሚካላዊ መልእክቶች እየፈጠረ ወደ እውነት አካላቶቿ ይልካል እናም ይህ ጸባይ ተለምዷዊ ወይም ኖርማል እንዲሆን አድርጋ ተቀብለዋለች ሰውነቷ እለት በዕለት የምታሳልፋቸው ስሜቶች ባህሪያ ሆነ መቀየር የማትችለው ነገር እንደሆነም አምና ተቀበለችው አሁን ያለችበትንም ሁኔታ የምትመዝነው ከትናንትናው ስሜቷ አንጻር ነው መልስንም ፍለጋ የትናንት ስሜቶቿን አልፋ መሄድ አትችልም የአጥንት ድኩምነት ተጠቂ መሆኗ ሲታወቅ እናቷ ለመላ የቤተሰብ አባላት ላውሪ በሕክምና የተረጋገጠ ተሰባሪ መሆኗን አወጀች እናም ከአባቷ ዱላ ተረፈች ነገር ግን የቃላት ስድብ የስላቅ ንግግሩ አልቀረላትም ሆኖም በሽቷ ከቡጢና ከዱላ አትርፏት ነበርም። አሁን ላይ ያገኘችው የደህንነት ስሜት ለላውሪ ለመኖር ምክንያት ሆናት በውጤቱም ያገኘችው ልዩ እንክብካቤ መጠቀም ጀመረች አውቶቡስ ላይ ወንበር ታገኛለች የሲኒማ ቤት ሰልፍ ላይ ጓደኞቿ ሲሰልፉ እርሷ ያገኘችው አግዳሚ ወንበር ላይ ተቀምጣ ትጠብቃቸዋለች ወይም በተጨናነቀ ሬስቶራንት ውስጥ ለእሷ ሲባል ወንበር ተፈልጎ ይመጣላታል ላውሪ ህመሟን እንደ ምክንያት መጠቀም ጀመረችው የምትፈልገውን ነገር በህመሟ አማካኝነት ትቀበላለች እንዲያውም ከዚህ ቀደም ከነበረችበት አሁን ላይ የተሻለ ደህንነት ያለበት ቦታ ላይ እንዳለች ሆና ይሰማች ጀምሯል ጭንቅላቷን ለማስወገድና ራሷን ከተጨማሪ ስብራት ለመከላከል ከሚገባው በላይ ትጠየቅ ነበር ብዙም ሳይቆይ በሽታዋ የእርሷ ማንነት ሆነ በቀጣይም ከጉርምስና መጨረሻ ላይ የሚመጣው የተቃውሞ ዕድሜ ላይ ደረሰች ቤተሰቦቿና ሀኪሞቿ የሚነግሯትን መቃወም እምቢ ማለት ጀመረች ህመሟንም መቀበልን አቆመች ያቆመችውንም ሰውነት የመገንባት ስፖርት ቀጠለች ጀመረችው በጭፍንና በአጉል ተስፈኝነት አጥንቴን የማይጠመዝዝ ስፖርት አይነት ያለችውን ስፖርት እየመረጠችን መስራት ጀመረች ሕመሟን ችላ መንቀሳቀሷ ጥንካሬን እንደሚሰጣት አምናለች እውነታው እንደዛ ባይሆንም ልፋቷ መናቀረ ለውጥ አለማየቷ ይባስ ተስፋ አስቆረጣት ህመሟ እየባሰባትም መጣ በየዕለቱ ጀርባዋን ከመጠን በላይ ያማት ነበር የአዋዎቹ ዕድሜዋን ስትጀምር የአከርካሪ አጥንቷ ላይና ሌሎች የሰውነት ክፍሏ ላይ የአንጓ ብግነት አጋጠማት ህመሟንም ችላ ከኮሌጅ ተመረቀች ራሷንም አዲስ በአዲስ ሥራና በአዲስ ቤት መሃል አገኘችው በሕይወቷ ውስጥ ያሉ ጭንቀቶቿና ስጋቶቿ ጭራሽ ባሱ አናኗራም እንደ ስለነበር ቀስ በቀስ እኩያ ጓደኞቿ ከአጠገቧ እየራቁ ሄዱ ብቻዋን ቀረች የአያዎቹን ዕድሜዎቿን ልታገባደድ ስትልም ለመንቀሳቀስ ክራንች ትጠቀም ነበር ዐሥራ ሁለት የያልም አደገኛ የአጥንት መሰበሮች አጋጠሟታል ዕድሜዋ ሰላሳ ዓመት ሲደርስም ከሰባ ሁለት ዓመቱ አባቷ በላይ የሆነ ችግር አጋጠማት ከዕድሜዋ በፊት አረጀች ለቀናት አልጋ ላይ ታሳልፋለች ብዙ ሳምንታትም ከሥራዋ በመቅረት ምክንያትም ሥራዋን ልትለቀው ተገደደች ፓርቲዎችን ጉዞዎችን ኮንሰርቶችን ዕቃ የመግዛት ፕሮግራሞቿን እና ሌሎች መቆምን የሚጠይቋት የዕለት ተዕለት እንቅስቃሴዎቿን በሙሉ ሰረዘቻቸው ውስጧም ውጫም ተሰባሪ ሆነ ደካማነቷ በተሰማት ቁጥር ግባስ ደካማ ደካማ እየሆነች መጣች ተሰባሪ መሆኗን የሚያረጋግጡላት እውነቶችም እየተከሰቱባት በመጡ ቁጥር የበለጠ ተሰባሪነቷን አመነች የምግቧን ፕሮግራም አስተካክላለች ሰውነቷን ሊጠግኑ የሚችሉ መድኃኒቶችና ቫይታሚኖች ትወስድም ነበር ሆኖም ምንም ብታደርግ ምንም ከመሰበር አልዳነችም አንድ ደረጃ እንኳን ስትወጣ አጥንት ይሰበርባታል ኩርባ መንገድ ላይ ስትታጠፍ ጀርቧን ይሰማታል ሕይወቷ የቅዠቷን ቀጣይ ክፍል እንደ መከታተል ነበርም ግርምትን በሚፈጥር ሁኔታ ላውሪ ክራንች ወይም ድጋፍ ሳትጠቀም ስትቀር የተሻለ ጤንነት ይሰማት ነበር። ያለ ክራንች ስትንቀሳቀስ የሚያየዋት ሰዎች ምንም ህመም ያለባት አይመስላቸውም ሌላ ጊዜ የሚያደርጉላት የተለየ እንክብካቤን ይነፍጓትም ነበረ ማንም ቦታ አይለቅላትም ቅድሚያ ማንም አይሰጣትም ለሰዎችም ህመም እንዳለባት ማስረዳቷ የበለጠ እንደ በሽተኛ እንድትሆን አድርጓታል ሌላው አለም ህመምና በሽታውን ሊደብቅ ሲሞክር ላውሪ ብቻዋን ላገኘችው ሁሉ ህመሟን ታስረዳለች አብዛኛውን ኃይልና ጉልበቷንም ከባቢዋን በመቆጣጠር ትፈጃለች ለምትበላው ለምትጠጣውና ለምታደርጋቸው ድርጊቶች እጅግ ትጠነቀቃለች እያንዳንዱ እንቅስቃሴውያ የታሰበበት ነው ከሱፐር ማርኬት ራሱ ምን ያህል ዕቃ ተሸክማ ወደ ቤት መመለስ እንዳለባት በሚዛን ትለካለች አምስት ኪሎ ከዛ በላይ ከጨመረች ያማታል አድካሚ ነው ሆኖም ላውሪ ማድረግ የምትችለው ይህንን ነው ያሏት የምርጫ ብዛቶች ትንሽ ናቸው የማይሰብሯትን ነገሮች ብቻ ማድረግ አለባት የተሳሳተ ምርጫ ዋጋ ያስከፍላታል የህይወት ዘይቤዋ በጠበበ ቁጥር አስተሳሰቧ እየጠበበ መጣ የላውሪ ፍርሃት ጨመረ ድባቴዋ የባሰ እናም በመጨረሻ ሥራ ልትይዝ ሞከረች ግን አልቻለችም ይህች ሴት ሯጭ ዳንሰኛና ስፖርተኛ ነበረች አሁን ከጥቂት ዮጋ እንቅስቃሴ ውጪ በፍጹም አትሞክርም በሰላሳዎቹ ዕድሜዎቿ ማገባደጃ ላይ ስትደርስ ይህንን የወጋ እንቅስቃሴ ማድረግ ራሱ አቃታት ለዓመታት እንቅስቃሴዎቿ ወንበር ላይ በመቀመጥና በመተንፈስ ብቻ ተገደቡ በአርባዎቹ ዕድሜዎቿ መግቢያ ላይም ዶክተሯ ቀለል ያለ የዋና እንቅስቃሴ እንድታደርግ ቢፈቅድላትም ራሷን ከምንም አይነት እንቅስቃሴ ገደበችው ያልሞከረችው ሕክምና ያልሄደችበት የሃይማኖት ተቋም የለም ሁሌም መፍትሔን እንደፈለገች ነበር አንዳንዴ በመንፈስ ወዋሾች ጋር ትሄድና የተሻላት ይመስላታል ሐኪም ጋርም ሄዳ የኤክስሬ ምርመራ ሲደረግላት ውጤቱ ያው ይሆናል ሁሌም ጠዋት ላይ በድካም ውስጥ ትነቃለች ያለ ተስፋና ያለ ምንም መልካም ስሜት ትነቃለች ለእርሷ በዓለም ገበያ ላይ አዲስ ነገር የለም እኔና አላውሪ በ209 ላይ ተገናኘን ስልጠና ወደ ወደምሰጥበት አዳራሽ ከመግባቴ በፊት አእራትን እየበላው ሳለ ነበርም ከዚህ በፊት እሰጣቸው ስለነበሩና ስለ ስብና ለውጥ የሚያተክሩ ስልጠናዎች ላይ ጥቂ ተወያየን በቀጣይ ነሐሴ ላይ ለሚካሄደው ሥልጠናም ተመዘገበች ላውሪ ለመጀመሪያ ጊዜ ወደ ሥልጠናው ስትመጣ አእምሮን አስተሳሰብን ሰውነትን ስሜቶችንና ጄኔቲክስ መቀየር እንደሚቻል ሰማች በሥልጠናው ላይ ስለ አካላዊ ለውጦች እያስተማርኩኝ ነበር ሆኖም ለአውሪ የሰውነት ስቃይዋ እና ስሜቷ እንዲህ በቀላሉ ይፈወሳል ብላ በፍጹም አታምንም ነበር ሁሉም ነገሯ ትናንትናዋ ላይ የተጣበቀ ነበር ለእሷ ዛሬም ነገም ጊያው ነው በውስጧም የመፈወስም የመዳንም ቅንጣት እምነት ላይኖራት ነው ወደ አዳራሹ የገባችው የመጣችው አካሏን ቁስል ለማዳን ሳይሆን ውስጧን ደስ እንዲለው ብቻ ነበርም ላሁሩ ከአዳራሹ እንደወጣች ከትምህርቶች ውስጥ አንዱን ተግባራዊ ማድረግ ጀመረች ምን ሆነሻል ለሚላት ሁሉ ስለ በሽታዋ ላለማስረዳት ለራሷ ቃል ገባች ምንም ያህል ቢከብዳትም ምንም ያህል ስሜቷ ቢጎዳም ራሷን ለሌላ ሰው እንደ በሽተኛ ማስተዋወቅ አቆመችም የሚሰማትን ስሜት መቆጣጠር ባትችልም የምታወጣቸውን ቃላት የመምረጥ መብት ግን አላት የዳንስ ዝግጅት ላይ ስለምን መቀመጥ እንዳለባት ለማስረዳት ወይም ስለምን ከአዲስ ፍቅረኛዋ ጋር የእግር ጉዞ ማድረግ እንደሌለባት ለማስረዳት ካልሆነ በቀር ያለችበትን ሁኔታ ለሌሎች ማስረዳት በፍጹም አቆመች ላውሪ ነገዋ ላይ ማተኮር ጀመረች ደስተኛ ነገ ግሩም ሥራ የምትወደው የፍቅር አጋር ከጓደኞቿና ከቤተሰብ አባላቶቿ ጋር የሚኖራት ጤናማ ግንኙነት ላይ ትኩረትን አደረገች የላውሪ ቀጣይ እርምጃ ያተኮረው ጠባያዋ ላይ ነበር ቃላቶቿንና ሐሳቦቿን በጥሞና መከታተል ጀመረች የእኔን ሥልጠናዎች መከታተልና ጽሞናዎችን ሜዲቴሽን ማካሄድም ቀጠለች የቀድሞ ተደጋጋሚና ሰባሪ ሐሳቦቿን ማስቆም ጀመረች ከቀኗ ውስጥ ለጥቂት ጊዜ ያህል ለአውሪ የተሻለ ስሜት የመቻል ስሜት የጥንካሬ ስሜት ይሰማትም ጀመር ሐሳቧ ወደ ትናንት ሊያመራባት ሲያመራባት ለራሷ ለውጥ እያለች ታነበንባለች ለውጥ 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 ትለዋለች ራሷን በቀን ውስጥ ብዙ በጣም ብዙ መጥፎ ሐሳቦች ቢመላለሱባትም በተቻላት አቅም አዲስና መልካም ሐሳቦችን ለመቆጣጠር ትሞክራለች ትጽፋቸውና የእውነት እስክታምናቸው ድረስ ደጋግማ ታነበንባቸዋለች ላውሪ ብዙ ሞክራለች ሆኖም አዳዲስ ሐሳቦቿን ለማመንና የእውነት የተቀየረች ሆኖ እንዲሰማት ሁለት ዓመት ያህል ጊዜ ፈሽቶባታል ለውጧ ጊዜ መውሰዱን እያሰበች ከመደናገጥ ይልቅ ህመሟ ከእርሷ ጋር ከቆየበት ዕድሜ አንጻር ቶሎ አለ መለወጧን በጸጋ መቀበል ነበረባት ለራሷም አካላዊ ኬሚካላዊ አእምሯዊና ጄኔቲካዊ ለውጦችን ማለፍ እንዳለባት ታስታውሰው ነበር አዲስ ማንነቷ ከመምጣቱ በፊት አሮጌው ማንነቷን መግደል አለባት ደና ከመሆኗ በፊት ውጫዊ ሁኔታዎቿ ባሉባት ደና ከመሆኗ በፊት ውጫዊ ሁኔታዎቿ ባሱባት ትኖርበት የነበረበት አፓርትመንት ውስጥ ጎርፍ ገባ እናም ሌሎች እውነቶች ተደምረው ከባቢዋን ለጤናማ ሕይወት እንዳይስማማ ማደረጉባት ላውሪ ስትነግረኝ በዚህ መሃል ሆና እንኳ አይኗን ትጨፍንና ገነት ውስጥ እንደምትኖር ያህል ከባቢዋን ትስለዋለች ለድርቅ በዚህ ሁኔታ ውስጥ ትቆያለች ልክ አይኗን ስትገልጥና ወደ እውነታው ዓለም ስትመለስ በጥፊ የመመታትን ያህል ስሜት ይሰማትም ነበር እኔም ለእውነታው ዓለም የራሷን ትርጉም እንድትሰጥና ወንዙን እንድትሻገረው አበረታታት ነበር ላውሪ ራሷን እየ ጎተጎተች ወደ ሥልጠናዎቼ መምጣት አላቆመችም ካለችበት ሁኔታ የባሰ ነገር የለምና ጥቂት ደስታን ስታገኝ ትቦርቃለች ለእርሷ በቀን ለአንድ ሰዓትም ቢሆን የምትወደው የሐሳብ ዓለም ውስጥ መሆን ደስታን ይሰጣታል ከዚህስ የባሰ ምን እንዳይመጣ በሐሳቧ ዓለም ውስጥ እግሯን እያማታች ጀርባዋ ቀጥ ብሎ ወዳጆቿ ከእርሷ ጎን ሆነው ጸጥታ የሰፈነበት ንጹሕ አፓርትመንት ውስጥ ትኖራለች በ2012 ላይ ላውሪ በአንዱ ሥልጠናዬ ላይ ድጋሚ ያገኘዋት የመነቃቃት መንፈስ ይታይባታል በተቻላት አቅም ወንበሯ ላይ ጀርበዋን ቀጥ አድርጋና ፈርጠም ብላ ለመቀመጥ ትሞክራለች ሰውነቷ በጥቂቱ ይንቀጠቀጣል ፊቷን መስመር ሰርቷል ለናም ወንበሯ ላይ ለመቆየት እጇና እግሮቿን አጠንክራቸዋለች ስሜቷ እጅግ በጣም ይገርማል ደስተኛ ትስቃለች ታለቅሳለች እናም እርሷ እንኳን የማትረዳቸው ቃላት ከአፎቿ ይጎዶጎዳሉ ይወጧሉም አስረዋት የነበሩት የቀድሞ ፍርሃቶቿና ጭንቀቶቿ እየላሉ ይመስላሉ ለመጀመሪያ ጊዜ የሆነ ኃይል አብሯት እንዳለና ብቻዋን እንዳልሆነች ተሰማት ላውሪ እንዲህ አለችኝ የአምላክ ኃይል ከአጠገቤ እንዳለ ሆኖ ይሰማኛል ውስጤ ድሮ እንደሚጮብኝ ይጮብኛል አሁን ጸጥ ብሏል መከፋት ከእኔ ርቋል ህቡ ህልናይ መጥፎነትን አይሰብከኝም ድክመቴንም እየደጋገመ አያስታውሰኝም ይህ ለእኔ ትልቅ የሆነ ለውጥ ነው የነበርኩበትን ሥቃይ የማውቀው እኔ ነኝ በመጥፎ ሐሳቦች ላይ የምታሳልፈውን ጉልበትና ኃይል መበተን ጀመረች ሕይወቷንም እንደ አዲስ ለመጀመር ተቀ ተጠቀመችበት ቀጣይ ሥልጠና ላይ ስንገናኝ ላውሪን ያለ ክራንቻ አየዋትኝ እንደ ወትሯም እየተሳበችና እየተንፏቀቀች አልነበረም ደስተኛ ናት ትስቃለች እናም ለራሷ በሚሰማ ድምፅ ታንሾካሹካለች እንደ ድሮ አላዘነችም ህመሟን እያስታመመች ወይም እየተሰቃየች አልነበረም ከመጥፎ ማሰብ ሱሷ ተላቃለች ሰውነቷ ትናንትናውን እረስቶ ዛሬውን ለመኖር እየጣረ ነው በ2012 ላይ በጸደይ ወራት መግቢያ ላይ እሷን የሚከታተላት የአጥንት ህክምና ዶክተር እንደነገራት ከ19 ዓመቷ ጀምሮ ከተከሰቱባት ከመቶ ምናምን የአጥንት ስብራቶች መካከል የኤክስሬ ውጤቷ እንደሚያሳየው ሁለት ሶስተኛው ተሰውረዋል ለዚህ ተአምር ምንም ማብራሪያ ማቅረብ አልተቻለም ወዲያው ጂም ውስጥ ያሉና ባሉበት የሚረጡ ብስክሌቶችን በሳምንት ለሁለት ቀናት ለአስር ደቂቃ ያህል መንዳት ጀመረች ይህ መንዳት መልእክት ለላውሪ ጆሮች ጥዑም ዜማ ያለው ሙዚቃ ነበር ደጋግማ ታዳምጠዋለች ደጋግማም ትደሰትበታለች የላውሪ ለውጥን ወንዝ የመሻገር ሂደት ዋጋ እየከፈላት ነው በመጨምረሻም ከመንፈሳዊው ለውጥ ተሻግራ አካላዊ ለውጥን እያመጣች ነው በየቀኑ ላውሪ ከአካሏ ከአካባቢዋና ከትናንትናዋ እየተላቀቀች ስትመጣ ትናንት ከነበራት ማንነት እየተቀየረች ነበር ከተደጋግሞ ስሜቶች ሰውነትና ከተገማች ነገ ነፃ እየወጣችም ነበር ትናንት እንዲህ ነበር ዛሬና ነገም እንዲህ ሆናል ማለትን አቆመች ድካምና ልፋቷ ክፉ እሳቤ የአእምሮ ክፍሏን ጸጥ አሰኘው አዲስ ሲስተምና አዲስ ፕሮግራም ውስጥ መግባትም ጀመረች አዲስ ሕይወት ደጃፍ ላይም ደረሰች ላውሪ በማሰብ ብቻ ሰውነቷን መፈወስ እንደምትችል አመነች ከትናንትናዋ ጋር የነበሩ ስብራቶች መጠገን ጀምረዋል ምክንያቱም ዛሬ ላይ ሌላ ሰው ሆናለች ከትናንትናዋ ጋር የተጣበቁ የኒውሮን ሲስተሞች ፈርሰዋል እንደ ትናንት አታስብም እንደ ትናንት አትኖርም ትዝታዎቿን እየፋቀች አዲስ የሆኑ ታሪኮችን መጻፍ ጀምራለች አእምሯንና ሰውነቷንም የተሻለ ቀንን እንዲፈጥሩ አለማምዳቸዋለች ላውሪ በጽሞና ብቻ ሰውነቷ ውስጥ ያሉ አዳዲስ ጂኖችን እንዲበሩ አድርጋለች እነዚህ ጂኖች ስብራቶቿን ለማዳን የሚረዷትን ፕሮቲኖች ማምረት ችለዋል እኔ ከምሰጣቸው ስልጠናዎች አንድ ነገርንም ተምራለች በማሰብ ብቻ አጥንቷ ላይ ላሉ ሌሎች ትክክለኛ ሴሎች ትክክለኛ መልእክቶችን በመላክ ከስብራታቸው መፈወስ እንደምትችል ነበር ላውሪ እንዲህ ትላለች ከብዙ ዓመታት በኋላ አንድ እውነት ተገለጠልኝ እነዛ ሁሉ ስብሯቶቼ የመጡት አጥንቴ ውስጥ በነበሩና ጤናማ ባልሆኑ ሴሎች ምክንያት የተፈጠረ ነበር በፍርሃት ራሴን በመውቀስና በህመም ውስጥ ሆኜ ላለመሞት ብቻ ስኖር ነበር ደካማና አቅመቢስ እንደሆንኩ ይሰማኝ ነበር ድካምን ወደ ውስጤ ለማስገባት የተመቸው ነበርኩኝ ጂኖቼን በራሴ ፍቃድ እንዲደክሙ እያዘዝኳቸውም ነበር እያንዳንዱን መጥፎ ሐሳብ ደጋግሜ በማሰብ ለራሴ እያስታወስኩት ነበር ሰውነቴም ስሜቶቹን ደጋግሞ እንዲያስታውሳቸው አደረግኩትኝ ሰውነቴም ልክ እንዳ አእምሮዬ ትናንትን እየኖረ ነበር እና አንድ ነገር አሰብኩ አጥንቶቼ ከኮላጅን የተሰሩት ኮላጅን ፕሮቲን ነው አጥንቶቼ ውስጥ ያሉ ሌሎች ጤናማ ኮላጅን እንዲያመርቱልኝ እፈልጋለሁ እናም ህቡ ህሊናዬን ማለማመድ ይኖርብኛል ህቡ ህሊናዬ እንደፈለገው እኔን ማዘዝ ማቆም አለበት እኔ ምን ማድረግ እንዳለበት አለማምደዋለሁ እንጂ እሱ እንዳሻው እኔን አያዘኝም አልኩኝ በየዕለቱም በትንሽ በትንሹ እያልኩኝ አለማመድኩት ነበር ያለችው ኋላ ላይ መልካሙን ዜና ስሰማ ወንዙን በግማሽ ያህል እንደ ተሻገርኮ ተሰማኝ ላውሪ ጹም የእኔ ስልጠናዎችን መከታተሏን ቀጠለች አሁንም ቢሆን ሰውነቷን ህመም ይሰማታል ሆኖም ድግግሞሹ የህመሙ መጠንና የሚቆይበት ጊዜ እጅግ በጣም አናሳ ሆኗል በምትችለው መጠን ብዙ ነገሮቿን ቀይራለች አዳዲስ ስሜቶች እንዲሰማት ብቻ ጂም የምትሰራበትን ቤት ቀይራለች ዲዮድራንቷን የምታስቀምጥበት ቦታ ከግራ ወደ ቀኝ ቀይረዋለች እጇን ስታጣምርም ግራ ቀኝዋ ላይ ትደርባለች የተለመደው ቀኝ ከላይ ወደ ግራ ከታች ነበር በተቻላት አቅም ለእኛ ጥቃቅን የሚመስሉትን ድርጊቶችና ሁኔታዎችን ለመቀየር ትጥራለች አፓርትመንቷ ውስጥ ቀድሞ ተጣብቃ የምትውልበትን ወንበር የተለየ ወንበር ላይ ትቀመጣለች ድሮ ከምተኛበት አልጋ ክፍል በተቃራኒው ሄዳ ትተኛለች እሷ እንደምትለው በተቻላት መጠን ባገኘውት አጋጣሚ ለሰውነቴ አዲስ መልእክቶች ለመስጠት እሞክራለሁ እንደምታይን ትልቅ ቪላ ቤት የመግዛት አቅም የለኝም እናም በዙሪያ ያሉ ጥቃቅን ነገሮችን መቀየርን ለመድኩኝ ትላለች ላውሪ ክፍሏ ውስጥ እንደ ማስታወሻ የለጠፈቻቸው ቃላቶች አሉ እነሱም አመሰግናለሁ ፍቅር ንቃት እና የመሳሰሉት ነበሩ ከቃላቱ መሃል አንድ አባባል ጎልቶ ይታያል ሐሳቦችሽ ኃይል አላቸው የምታስቢውን በጥበብ ምረጭ ይላል ከዚህ ቀደም ግድግዳ ላይ ቃላትን መለጣጠፍ ለእሷ አዲስ አይደለም ሁሌም ታደርገው ነበር ሆኖም እነዚህን ቃላት የምር አታምናቸውም ነበር በጥሮር 213 ዓ ም የአጥንት ሐኪሟ ጋር አመራች ከሀያ ስምንት ዓመታት በኋላ ለመጀመሪያ ጊዜ ዶክተሯ ምንም የአጥንት ስብራት እንደሌለባት ነገራት ምንም ሁሉም አጥንቶቿ ደህና ናቸው ለእኔ እንዲህ ብላ ጻፈችልኝ ደስታዬን በቃላት ላሰፍረው ያቅተኛል አሁን ሌላ ሰው ለመሆን ተቃርቤያለው የለውጥን ወንዝንም ተሻግሬዋለሁ አሁን የአጥንት ሴሎቿ ጤናማ ፕሮቲን ማምረት ለምደዋል አእምሯም ለሰውነቷ ጤናማ መልእክቶችን ይልካል ሰውነቷም ጤናማ ምላሾችን ስሜቶችን ይሰጣል በማሰብ ብቻ ዳነች በማመን ብቻ ተፈወሰች አሁን ከራሷ ውጪ የምታምነው አካል የለም ከባቢዋ ምንም ምን? እጣ ፋንታዋን የምትወስነው እራሷ ብቻ ነች ሰውነቷ ያለችውን ያምናል የአጥንት ሐኪሟ ጋር ከሄደች ከአንድ ወር በኋላ ላውሪ እኔ ስልጠና ወደምሰጥበት አሪዞና በረረች ከደረሰችም ከአንድ ሰዓት በኋላ ከሐኪሟ ረዳት ስልክ ተደወለላት የደምና የሽንት ውጤቷ እንደደረሰና አሁንም በሽታው በሰውነቷ ውስጥ እንዳለ ነገረቻት ያቋረጠችውንም ህክምና እንድትቀጥል አሳሰበቻት የላውሪ ልብ ተሰበረ የኤክስሬ ውጤቷ በድጋሜ ሙሉ እንደሆነች እና ምንም በሽታ እንደሌለባት እንዲሰማ ታደርጓት ነበረ ሆኖም የላብራቶሪ ውጤት የሚያሳየው አሁንም ታማሚ እንደሆነች ነበር ለሰከንዶችም ልፋቷ ሁሉ ገደል እንደገባና ገባና እንደ ወደቀች ሆና ተሰማት ዜናውን ስትነግረኝ ሰውነቷ አሁንም ቢሆን ትናንት ላይ እንዳለና ጊዜ እንድትሰጠው አጥብቄ ነከርኳትኝ አሁንም ለጥቂት ወራት የጀመረችውን እንድትቀጥልና በድጋሚ ምርመራውን እንድታካሂድ መከርኳት የሌሎች ሰልጣኞችም ሙናቴ ያላቸውን መነቃቃትና ለውጥ ከተመለከተች በኋላ በአዲስ መንፈስ ታድሳ ወደ ቤቷ አመራች እንደ አዲስ ልምምዷን ቀጠለች ራሷንም አጥንቱ ታሞ እንደ ዳነ ሰው መቁጠር አቆመች ልክ እንደ ማንኛውም ሰው ንቁ ብሩ ተስፈኛ ጤነኛ ወጣትና ኃይልን የተሞላ ሰው ሆና ሕይወቷን መኖርም ቀጠለች አእምሯም ሁሉም ነገር እንደተሳካለትና ከዚህ በላይ እንደማትፈልግ ነገረችው የሚሠራ የሚንቀሳቀስና ጤነኛ አካል አላት ትናንት የነበረችው አሮጊት ከ19-እስከ 17 ዓመቷ ድረስ ማለት ነው አሁን ያለችም ያለፈው ታሪኳ አካል ሆናለች ዛሬ ላይም ውሳኔን አትሰጥም አቅሙም የላትም ላውሪ በቀጣይ ጥቂት ወራት የበለጠ ደስተኛ ነፃና ጤነኛ ሆነች ስለ ወደፊት ጥርት ብሎ ይታያት ጀመር ሰውነቷ አልፎ አልፎ ብቻ ያማታል ደጋፊም የድጋፍ መሳሪያንም አትጠቀምም ግንቦት ሀያ አስራ ሦስት ሲደርስ ድጋሜ ምርመራ ማካሄድ ነበረባት ስለ ውጤቱ ስጋት አደረባት እናም ቀጠሮዋን ወደ ሰኔ አሻገረችው ስለዚህ ጉዳይ የእኔ ስልጠና ከሚወስዱ ሌላ ሰልጣኞች ጋር ትወያይም ነበር ለእነርሱም ፍርሃቷን ስትነግራቸው ሆስፒታሉ ውስጥና ከምርመራው ጋር ስላሉ መልካም ነገሮች እንድታስብ መከሯት ላውሪ በጨለማ ውስጥ እንኳ ብትሆን ብርሃን ከፀሐይ ከመጠበቅ ራሷ ልትፈጥረው እንደሚገባ ታምናለች ሆኖም እናም ሆስፒታሉ ምን ያህል ጽዱ እንደነበር ሰራተኞቹ እንዴት በሞቀ ፈገግታ ይቀበሏት እንደነበር ምን ያህል ውብ ስፍራ እንደነበር በሐሳቧ መልሳ መላልሳ ማየት ጀመረች ሐሳቧን ለማስቀየርም የሚያስፈልጋት ይው ሐሳብ ብቻ ነበርም በቀጠሮ ቀን ወደ ሆስፒታል አቀናች ስለ ፀሐይ አማው ቀን አመሰገነችም መንገዱ ስላልተጨናነቀ አመሰገነች እግሮቿን እንደፈለገች ማዘዝ በመቻሏ አመሰገነች እናም ሌሎች ብዙ ነገሮች አመሰገነች በኋላ ላይ ለእኔ ስትነግረኝ ወደ ውስጥ ገባው ሰሜን ነገርኳቸው በእንግዳ ማረፊያ ክፍል ውስጥም ተራዬ እስኪደርስ ዐይኖቼን ከድኜ ተቀመጥኩኝ የሽንትናሙናም ወሰዱ እናም አመስግኛቸው ወጣው ስለ ውጤቱም ማሰብ አቆምኩኝ ውጤቱ ምንም ይሆንምን ለእኔ ግድ አይሰጠኝም በውስጤ ከውጤቱ ምንም እየጠበቅኩ ስላልነበር በቀላሉ እንዲረሳው ሆንኩኝ ደስታ ተሰማኝ ስለሆነም ሁሉም ነገር ከመጠን በላይ አመስጋኝ ነበርኩኝ ነገሮችን ማውጣት ማውረድ አቆምኩ በቃ ያልኩት ሁሉ እንደሚሆን አምናለውኝ እኔ ያልኳትን በደንብ አስታውሰዋለች እንዴት መዳን እንዳለባት በሐሳቦቿ ቅጽበት ወደ ትናንቷ ትመለሳለች ወደ ቀድሞ ማንነቷ ትመለሳለች የዛሬ ማንነቷ ተጠራጣሪ አይደለም እንዴት መዳን እንዳለበት አያሰላስልም እንደሚድን ነው የሚያምነው ላውሪ ቀጠለች እናም ያለምንም ምክንያት ዛሬ ላይ በመሆኔ ደስተኛ ነኝ ስለ ነገም ብሩውነት እርግጠኛ ነኝ ከሕይወት ጋር ፍቅር ይዞኛል ሕይወቴን በጣም መውደድ ጀመርኩኝ እኔ ደስተኛ የሚያደርገኝ ኃይል ከውጭ እስኪመጣ አልጠብቅም በቃ ደስተኛ ነኝ ምሉና ደስተኛ ከእኛ የተለየ ምንም አልነበራትም የራሷ ገቢ ቤት የፍቅር ጓደኛ ሥራ ልጅ ወይም በሕይወት ይህና ብላ የምትኩራራበት ነገር ምንም አልነበራትም ሆኖም እርሷን ሊጠይቁ የሚመጡ ጓደኞቿንና ቤተሰቦቿን በፍቅር ወዳ ትቀበላቸዋለች እናም አንድ ነገር ግልጾ ኖላታል ራስን መውደድ ከምንም ነገር ይቀድማል እንደነገረችኝ ይህን ነገር ከዚህ ቀደም አስባበት አታውቅም ነበር በሕይወቷና በራሷ ከምንም በላይ ደስተኛ ነች ይህንን መንገድ ከጀመርኩ ጀምሮ ለመጀመሪያ ጊዜ ስለ ምርመራ ውጤት ማሰብ አቆምኩ ምንም ይሁን ምን ላብራቶሪ ውጤት ደስታዬን አይወስነውም አልኩኝም አለችኝ ከሁለት ደስተኛ ሳምንታት በኋላ የምርመራ ውጤት መጣ የሐኪሟ ረዳት ለ ላውሪ እንዲህ አለቻትኝ ውጤትሽ ፍጹም ጤነኛ መሆንሽን ያሳያል የአንቺ ውጤት አርባ ላይ ያሳያል ባልተለመደ ሁኔታ ከአምስት ወር በፊት ከነበረሽ የአልካላይል ፎስፌት መጠን በእጅጉ አሽቆልቁሏል አለቻትኝ ላውሪ የለውጥን ወንዝ ተሻግራ ከማዶ ካለው ወንዝ ዳርቻ ደርሳለች የቀድሞ የወቷ ከእርሷ ጋር እንዳለ የሚያሳይ ምንም ምልክት በእርሷ ውስጥ የለም ነፃ ነች እንደ አዲስ ተወለደች ላውሪ ከምርመራ ውጤት በኋላ እንዲህ አለች ወዲያው አንድ ሐሳብ ተገለጠልኝ ከነበሩ ማንነቶቼ ውስጥ ራሴን እንደ በሽተኛ ወይም ከበሽተኛ ጋር እንደሚኖር ሰው የማስብበት ማንነት ከሌሎች ማንነቶቼ በላይ በእጅጉ ጎልቶ ነበር ሁሉም አትኩሮቶቼ በሽተኛነቴ ላይ ነበር ሴት መሆኔን ፍቅረኛ መሆን ልጅ መሆን ሠራተኛ መሆን ወይም ሙሉ ሰው መሆን አልቻልኩም ሌላ ለመሆን የተረፈ ኃይል አልነበረኝም የዛሬ ማንነቴን ወዷአለው የእኔ ትክክለኛ ማንነት ተሰባሪነት አይደለም የትናንት ማንነቴንና ያሳለፍኩትን ጊዜ አልወቅስም ምናልባት ያንን መከራ ባላልፍ ዛሬ ላይ አመስጋኝ አልሆንም ነበር በማሰብ ብቻ ሕይወቴን መቀየር እንደሚቻል በማመን ብቻ ሌላ ሰው መሆን እንደሚቻል እኔ ሕያው ምስክር ነኝ ነበር ያለችው ይህ የላውሪ በማመን መዳን ለማንተም ለአንቺም ለማናችንም ይሠራል ለዚህ ደግሞ በትክክለኛና በምትፈልገው መንገድ እንዳታምን የሚከለክሉንና ተብትበው የያዙን ሰንሰለቶች እንዴት እንደምትበጣጠስና ህቡ የሆነውን ሊናን እንዴት ተአምር መሥራቱን እንዲቀጥል ማድረግ እንደምትችል በቀጣዩ ክፍል ምዕራፎች ላይ ትማራለ ቻናላችንን ሰብስክራይብ ላይክ ኮመንት ሼር አድርጉ እናመሰግናለን እንቀጥላለን